يوشي شراتوري بسو قدية وانجل تكسوت السرع وانجلون أرسرهم بلو بكدم عسكي ددوت بدبدبانا بسكاي اندي نازل على الرغوت كزام أسر بيت كقبابو هلا تأباك يوش بتقام سيدة بدوت ناس يحسكاي ويتسلا نمبر كل فوتشون بمكفة لا يالون سكيل بمتقم كأسر بيت عملت عملتو بزوم سايكوي تايزنا ودليل أسر بيت وسدوت بدي قامي مملت عندها السبلو عدللو لبتشو بتقام تأباك فلوس تأسروت نقر قن عندك أن للي تلاي عندو تأباك إيش راتورين تشيك لامارك بلو يتأسر بتنك فلسياي يمي قرم نقر تملكته አስራምስ ጁላይ 1942 ለሊት ላይ አንዱ ተባቂ ሽራቶሪን ቼክ ለማድረግ ብሎ በሩ ላይ ያለችውን መስኮት ከፍቶ ሳይ የሚገርመው ነገር ክፍሉ ባዶ ነበር ከዛ ቶሎ ብሎ በሩን ከፍቶ ሲገባ ያገኘው ነገር የሚተኛበትን ፍራሽና ሁሌ ሲታሰረበት የነበረውን የእጅ ካቴናውን ብቻ ነው ሽራቶሪ በሚያስገርም ሁኔታ ማንንም ሰው ሊያመልጥ ይችላል ተብሎ ከማይገመት ክፍል ውስጥ ማምለጥ ይችላል እንዴት ይሄንን ነገር ሊያደርግ ቻለ አንደኛው ነገር እጁ ላይ ታሰረውን ካቴና ማስወገድ ነበር እንደሚመስለው ይሄ ስቴፕ ለሽራቶሪ ጊዜ ቀላሉ ነበር በሆነ መንገድ ከበፊቱ እስር ቤት ለማምለጥ የተጠቀመበትን አይነት ትንሽ ይሽቦ ማግኘት ቻለ ስፔሲፊክሊ ኬት እንደመጣ አልተገለጸም ግን ኪቡያሺ አልፎ አልፎ ሲመጣ ካመጣለት ነገሮች ውስጥ አግኝቶት ሊሆን ይችላል ዋናው ነገር ሽራቶሪ እጅን ትንሽ ይሽቦ በመጠቀም እና ቁልፎቹን በመክፈት ላይ ያለውን ኃይለኛ ስኪል በመጠቀም ካቴናውን ከእጁ ላይ በቀላሉ መፍታት ይችላል አሁን የቀረው የመጨረሻውና ከባዱ ስቴፕ ነው እሱም ከታሰረበት ክፍል ውስጥ መውጣት ነው በባለፈው ክፍል እንዳልኳችሁ የታሰረበት ክፍል ውስጥ አንድ መስኮት ብቻ ነው ያለው ይሄን መስኮት የሚገኘው የክፍሉ ጣራ ላይ ነው ሽራቶሪ ማምለጥ ከፈለገ ያለው ብቸኛ አማራጭ ይሄን መስኮት መጠቀም ብቻ ነው ግን እንዴት ብሎ ነው በዛ ርቀት ያለ መስኮት ላይ ሊደርስ የሚችለው ሽራቶሪ ገራሚ ሆኖ የተለያዩ ፕሮፌሽኖች ያለው ሰው ነው ከነዚህም ውስጥ አንዱ ግድግዳ ላይ መሰቃቀል ነው ሰውየው ግድግዳ ላይ ልክ እንደ እንሽላሊት ነው የሚሰቀለው ግድግዳውንም ተሰቅሎ ጣራ ላይ ካለችው ትንሽ መስኮት ላይ መድረስም ቻለ ግን መስኮቱ ላይ ያሉት ብረቶች በጣም ጠንካራ ስለነበሩ ማጠፍ አልቻለም ብረቱን ለመቅረጥ ደግሞ የሚያገዘው ምንም አይነት ቃል ነበረው ግን ደግነቱ የመስኮቱ ፍሬም ከእንጨት ነበር የተሰራው እንደዛም ሆኖ መስኮቱን ከቦታው ላይ ለመንቀል በጣም ከባድ ነበር ነገር ግን ፍሬሙ ከጣውላ ወይም ከእንጨት ስለተሰራ በጊዜ ሂደትና በበቂ ጉልበት መንቀል ይችላል ማለት ነው ከዛም ሽራቶሪ ሁሌ ለልት እየተነሳ የታሰረበትን ፈቶ ወደ መስኮት እየተሰቀለ መስኮቱን ከእንጨቱ ፍሬም ላይ ለመንቀል መሞከር ጀመረ ሁሉ ቀን እየመጣ ሙሉ ጉልበቱን በዚህ ስራ ላይ አረገ ከዛም ወደ መሬት ተመልሶ እንዳይጠረጠር ሲባል ራሱን በድጋሚ በካቴናው ያስራል ይሄንን ሁሌ ያረገ ለስድስት ወራት ቀጠለ በመጨረሻም ላይ የእንጨቱን ፍሬም ሰብሮ መስኮቱን ከቦታው ላይ መንቀል ቻለ ነገር ግን ልክ እንደነቀለው ወዲያውኑ አላመለጠም ትክክለኛው ለሊት እስኪመጣ ትንሽ ጠበቀ ያቺ ትክክለኛው ለሊት በጣም ነፋሻማና ኃይለኛ ዝናብ ያለባት ማንንም ሰው እሱ ላይ ፎከስ የማያረግበት እና እሱ ሲያመልጥ ማንንም ሰው ሊያየው ወይም ሊሰማው የማይችልበት ለሊት ነበረች እናም በ15 ጁላይ 1942 ለሊት ላይ ይሄው ነገር ተፈጠረ በጣም ኃይለኛ እና ነፋሻማ ዝናብ ያለበት ለሊት ነበር ለማምለጥ በጣም የሚመች ግራሚ ለሊት ነው ከዛ ሽራቶሪ ወዳውን የተሰረበትን ፈቶ ግድግዳውንም ተሰቅሎ መስኮቱንም ነቅሎ በእስር ቤቱ ጣራ ላይ አመለጠ በባለፈው ሽራቶሪ ያመለጠ ጊዜ ብዙም አልቆየም 3 ቀን ቆይቶ ከዛ ተይዞ ወደ እስር ቤት ተመለሰ በአሁኑ ጊዜ ግን ነገሮቹ ሁሉ ይለያሉ በሁሉም በኩል ይለያሉ ካመለጠ 3 ወር ካለፈው በኋላ የእስር ቤቱ አለቃ የሆነው ኪቡያሺ ቤቱ ቁጭ ብሎ ያለ በሩ ሲንኳኳ ሰማ ኪቡያሺ ተነስቶ በሩን ሲከፍተው ያመለጠውን ሽራቶሪ ፊት ለፊቱ በማየቱ ተደናገጠ ባየው ነገር በጣም ሾክ ሆኗል ምክንያቱም ካመለጠ በኋላ ያን ሁላ ወራት ፈልገውት ያላገኙትን በጭራሽ የቤቴ በር ድረስ ይመጣል ብሎ አልጠበቀ ወዲያውኑ ሽራቶሪ ሊያረጋጋው ፈልጎ ማውራት ጀመረ እንዲህ አለው እኔ አንተ ጋር የመጣሁት እንድትሰማኝ ነው አንተ ብቻ ነህ ከኔ ጋር ጥሩ የነበርከው ስታዝንልኝ ስትጠይቀኝ የነበርከው እባክህን አንድ እድል ሰጠኸኝ የምነግርህን እንድትሰማኝ ብቻ ነው የምፈልገው ኪቡያሺ ውስጡ ተረጋጋና ወደ ቤቱ ማስገብቶት ከሱ መስማት ጀመረ ሽራቶሪም እንዲህ አለው ተመልከት በርግጥ እኔ አምልጫለሁ ግን ዛሬ አንተ ጋርም የመጣሁት እጄን ለመስጠት ዝግጁ ስለሆንኩኝ ነው እንዳመልጥ የገፋፋኝ ብቸኛው ምክንያት ጠባቂዎች ባደረሱብኝ መጥፎ በደልና ሰቃይ ነው አንተም ምስክር ነህ ይሄ ሁላ ነገር ሲደርስብኝ አይተሃል እኔ የምፈልገው ነገር ፍትሃዊ በሆነ መንገድ እንደ ሰው ትሪት እንዲያደርጉኝ ብቻ ነው ከእስር ቤት ማምለጥም አልፈልግም እድሜ ልኬን ደግሞ የተፈለግኩ አምላጭ ሁኜ መኖርም አልፈልግም ማድረግ የምፈልገው ነገር ድምፄ የሚመለከተው አካል የፍትህ ስርዓት ጋር እንዲደርስ ነው ምክንያቱም የእስር ቤቶች ሲስተም ምን ያህል መጥፎ እና በእስረኞች ላይ እየደረሰ ያለውን ጭካኔና በደል እንዲያዩ ነው የምፈልገው አንተ ጋርም የመጣሁት አንተ ውስጥ ጥሩነትና እዝነት ስላየሁብክ ነው በዛ ላይም ከኔ ጋር የሚቆም አስተማማኝ ድምፅ እፈልጋለሁ በእስር ቤቱ ላይ የጠባቂዎች አለቃ ስለሆንክ ደግሞ የኔን ጉዳይ ትክክለኛ ድምፅ ይሰጠዋል ምክንያቱም ለብቻ
ብቻዬን እነሱ ጋር ከሄድኩኝ እንደ አምላክ ትሪስ ስለሚያረጉኝ በዛ ላይም ኃይለኛ የሆነ ቅጣት ነው የሚፈርዱብኝ። አሁን እዚህ ጋር ሽራቶሪ ህይወቱን ከህግ ውጪ ከሚኖር ሲስተሙን ከውስጥ ማስተካከል ነበር የፈለገው። ገና በዛ ላይ በፍትሃዊ ፍርድ ነጻነቱን ማግኘት ይፈልጋል። ምክንያቱም እስካሁን ድረስ እስር ቤት የገባበትን ወንጀል እየካደ ነው። እንደ ኪቡያሺ የሚታመንና ሲስተሙ ውስጥ ያለ ሰው ሳያግዘው ይሄ እቅድ ተስፋ እንደሌለው ያቅ ነበር። በእርግጥም ኪቡያሺ በሰማው ነገር ተገርሞ ለሽራቶሪ ይህንን ነገር እንዳስብበት ትንሽ ጊዜ ስጠኝ፣ አንተም ለጊዜ ወደ መጸዳጃ ቤት ሂድና ተጣጥበህ ትንሽ የምግብ አዘጋጅቼልህ ከዛም በዚህ ጉዳይ በደንብ እንወያያለን አለው። ሽራቶሪም ኪቡያሺ ባሳየው ሪያክሽን በጣም ደስተኛ ነበር እና ባለሙሉ ተስፋ ሆነ። ኪቡያሺ ለሽራቶሪ እየተባበረው እንደሆነ አሳየው። ሽራቶሪም ይሄ እቅድ ትንሽዬ ቢሆንም ተስፋ አለው ብሎ ተደስቶ ሳይጨርስ ልክ ከመጸዳጃ ቤት እንደወጣ ፖሊሶች አካባቢውን እንዳለ ከበውት እሱንም ይዘው በድጋሚ ወደ እስር ቤት መለሱት። በዛን ቀን ሽራቶሪ በሰው ልጅ ተስፋ ቆረጠ። በቃ ከራሱ ውጪ ማንም ሰው እንደሌለው ራሱን አሳመነ። እንዲሁም ከአሁን በኋላ ማንንም ሰው አላምንም፣ በተለይ የወታደር ልብስ የሚለብሱትን ብሎ ለራሱ ቃል ገባ። በድጋሚ ሽራቶሪ ወደ እስር ቤት ተመለሰ። በአሁኑ ግን ዝም ብሎ እስር ቤት አልነበረም። በፍርድ ሂደቱ ወቅት ላይ ወደ ቶኪዮ እስር ቤት እንዲወስዱት ጥያቄ አቅርቦ ነበር። ምክንያቱም ቶኪዮ ውስጥ አየሩ ሞቅ ያለ ነው። ነገር ግን ወደ ደቡብ አካባቢ ከዚህ በፊት ሲታሰርበት የነበሩት እስር ቤቶች አዋሞሪ እና አኪታ በጣም ኃይለኛ እና ከባድ ቅዝቃዜ ነው ያለው። ግን የሱን ጥያቄ ሳይሰሙ አባሽሪ ወደ ተባለው እስር ቤት ወስደው ወረወሩት። የደቡብ ጃፓን ጥግ ላይ የሚገኘው እስር ቤት ማለትም አገሪቷ ላይ በጣም ብርዳማ የሚባልበት ቦታ ወሰዱት። ይህ ሰው ላይ በከባዱ ቂም ይዘውበት ነበር። ሁለቴ ከእስር ቤት በማምለጡ ደግሞ በጣም በኃይለኛው እንዲጠሉትና ቂም እንዲይዙበት አደረጋቸው። ለሌሎች ከእስር ቤት ለማምለጥ ማሰብ እና መሞከር ለሚፈልጉ እስረኞች ምሳሌ ማድረግ ይፈልጉ ነበር። አባሺሪ የተባለው እስር ቤት በጃፓን ውስጥ በጣም ኃይለኛ ጥበቃ ያለበት ቦታ ነው። በዛን ጊዜ ምንም አይነት የማምለጥ ሙከራ ያልታየበት እና ያልተሞከረበት እስር ቤት ነበር። ይሄ እስር ቤት የጃፓኑ ከትራዝ በሉት። ልዩነታቸው ከትራዝ በውሃ የተከበበ እስር ቤት ነው፣ አባሺሪ ደግሞ በበረዶ የተከበበ ነው። በሆነ ተአምር አመለጥክ ቢባል እንኳን የት ትሄዳለህ? አየሩ በጣም ይበርዳል። አካባቢው እንዳለ በበረዶ የተከበበ ነው። ሽራቶሪ አባሺሪ ሲገባ ጊዜው 1943 ክረምት ላይ ነው። በዛን ጊዜ የእስር ቤቱ ክፍሎች የሙቀት መጠን ከቅዝቃዜ ነጥብ በታች ነበሩ፣ ኔጌቲቭ ማለት ነው። እና አስቡት፣ በዚህ ከፍተኛ የቅዝቃዜ ደረጃ ባለበት ክፍል ውስጥ ጓደኛችን ሽራቶሪ ታስሮ ተወረወረ። የሰጡት ልብስ ለራሱ ለዚህ ኃይለኛ ብርድ የሚሆን ልብስ አልነበረም፣ የበጋ ልብስ በሉት። ከዚያ ወዲያውኑ ከመሬቱና ከግድግዳው የሚመጣው ብርድና ቅዝቃዜ ተሰማው። ከዚያ አልፎ የሚተነፍሰው አየር ለራሱ በጣም ቀዝቃዛ ነበር። ከዚያ በቀጥታ ጠባቂዎች ቀዝቃዛው መሬት ላይ ከወረወሩት በኋላ መሳቅ ጀመሩ። ሽራቶሪም በንዴት ጠባቂዎች ስለሳቁበት ገፈተራቸው። ነገር ግን ጠባቂዎቹ ወዲያውኑ መሬት ላይ አስተኝተውት ይቀጠቅጡት ጀመሩ። ግን በአሁኑ ሽራቶሪ በጣም ትዕግስቱ አልቆ ስለነበር በጣምም ስለተናደደ ፊት ለፊታቸው ቆሞ በኃይለኛው ጮኸ። ጠባቂዎቹም በጣም በኃይለኛ ሲጮህባቸው ወደኋላ መለስ አሉ። ነገር ግን ትክክለኛ የሚያስደነግጠው ነገር ወደ እጆቹ ሲመለከቱ ታስሮበት የነበረው የብረት ካቴና ተሰብሮ ሲያዩት ነው። አንዱ የዚህ ሰውዬ የተለየ ባህሪው ከኖርማል ሰዎች የሚበልጥ የተለየ ጉልበት አለው። እዚህ ጋር ወደኋላ ተመልሰን ስናይ ከበፊተኛው እስር ቤት ለማምለጥ ሲል ካቴናውን ለመፍታት ትንሽዬ ሽቦ ነበር የተጠቀመው። ነገር ግን በዛን ጊዜ ጉልበቱን በመጠቀም መስበር ይችል ነበር። ይህንን ያላረገበት ምክንያት እንዳይጠረጠር ሲባል ራሱን በድጋሚ ማሰር ስለተፈለገ ነው። ግን አሁን እዚህ ጋር ሽራቶሪ በንዴቱ ምክንያት ይህንን ተአምራዊ የሆነ ጉልበቱን አጋለጠ። አሁን ጠባቂዎች ቁልፍ በመክፈት እና ግድግዳ በመሰቀል ላይ በጣም ልምድ እንዳለው፣ በመጨረሻ ላይም ኃይለኛ የሆነ ጉልበት እንዳለው አውቀዋል። ይሄ ደግሞ እነሱን በጣም እንዲጠነቀቁ ያደርጋቸዋል። በእርግጥም ለሽራቶሪ ብቻ የሚሆን ስፔሻል የሚታሰርበት ክፍል አዘጋጁለት። ይህ ክፍል ሙሉ ከብረት ነበር የተሰራው። ምንም አይነት ሊሰብረው የሚችለው የእንጨት አካል የለውም። መስኮቱና የበሩ ክፍተት ለራሱ ከሰውነቱ ሳይዝ ያነሱ ናቸው። እንደምንም ብሎ ክፍተቶቹ ላይ ያሉትን ቋሚ ብረቶች መንቀል ቢችል እንኳን የክፍተቶቹ ሳይዝ ሰውነቱን ማሳለፍ አይችሉም። ግን እነሱ በዚህ ብቻ አልተውትም። ከዚህ የባሰ ለሱ ስፔሻል የተሰሩ ክብደታቸው 20 ኪሎ የሚደርስ በጣም ከባድ የሆነ የብረት ካቴና አዘጋጅተው እጁን ወደ ኋላ አሰሩበት። እግሮቹንም በዚሁ አይነት ሁኔታ መቆም እንዳይችል አድርገው አሰሩት። እነዚህ ማሰሪያዎች ቁልፍ አልነበራቸው፣ ድፍን ብይድ ናቸው። ሁሌ በእነዚህ ማሰሪያዎች ታስሮ ነው የሚውለው። የሚፈሱለት በየሁለት ሳምንት ብቻ ነው። እሱንም መጸዳጃ ቤት ሂዶ ራሱን አጽድቶ ሻወር እንዲወስድ ነው። ማሰሪያውን የሚፈቱት ደግሞ የብረት ባለሙያዎች ተጠርተው እቃቸውን በመጠቀም ብረቱን ይሰብሩትና በድጋሚ ለማሰር ሲሉ ደግሞ ይበይዱታል። አስቡት፣ ነገሩ እዚህ ድረስ ከፍቷል። በበሩ ላይ በሚገኘው በታችኛው ክፍተት በኩል ምግብ ሲሰጡት ለራሱ በሆዱ እየተጎተተ እንደ እንስሳ እንዲበላ ተገደደ። ምክንያቱም እጁን ወደኋላ እና እግሩን መቆም እንዳይችል አድርገው ስላሰሩት ምግቡ ጋር ለመድረስ ያለው ብቸኛ አማራጭ እየተጎተተ መሄድ ብቻ ነው። ማለትም በጣም ከባድ ሁኔታ ውስጥ ነበር። በጣም የተጠበቀ ክፍል ውስጥ ኃይለኛ የሆነ ብርድ ውስጥ በከባድ ብረት መታሰሩ የምግቡ ማነስ
ለብልሁ እና ጉልበተኛው ሽራቶሪ እንኳን የማይቻል ሁኔታ ነው። በእነዚህ ከባድ ሁኔታዎች ውስጥ ማንንም ሰው ያመልጣል ተብሎ አይገመት። ግን ይሄ ሽራቶሪ ታመረኛ ሰው ነበር። ከዚህ ስር ቤት ለማምለጥ ብሎ ምን እንዳደረገ በቀጣይ ክፍል የምናየውናል። ቀጣይ ክፍል ሲለቀቅ ሚሴጅ እንዲደርሳችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መጫን እንዳትረሱ። እንዲሁም ይሄን ቪዲዮ ከወደዳችሁት ላይክ አድርጋችሁ ለምትወዱ ሰው ሼር ማድረግ አትዘንጉ። በቀጣይ ክፍልም እስከምንገናኝ ድረስ ሰላም ቆዩልኝ።